ዛሬ የምንገኘው በመጋቢ ዮሐንስ ባሰና ቤት ነው። እንኳን ለ2016 ዓመተ ምህረት የክርስቶስ ኢየሱስ ልደት መታሰቢያ በዓል በሰላም አደረሳችሁ። የገና በዓል በመናከብርበት አረካ ሰው ሁሉ ተፋ እንዳይሉ በያስተባብሬ በሬ እንዲገዛ የሰው ሁሉ ገንዘቡን አመቻችቼ ሳበካ እኔ ገንዘብ ስለሌለኝ ቁጥሩ ውስጥ የለው ገደል አለ ሌሊት አገልግለን አከባቢውን ለቀን መሄድ ነበርብንና ሳና ወቅብዞቻችን ገደል ውስጥ ገባ ስራሽ ደስ ብሎናል ወከመርቶ ይሄዳ ወሰይናገኒ ወደ ወንዝ ተጋተላለች የነን ድምጽ ልትሰማ እሷ ልታገባኝ ፈቃደኛ ስትሆን ወላጆቿ እንድንጋባ አልፈቀዱም እሷን ሊሰጡ አይድቆ በገዛ ወያል ያይ በግ በግዛ ኢየሱስ ተወለደልን ካለበታ ተወለደልን አቤት በዚያን ጊዜ የነበረው ፍቅር በዚያን ጊዜ የነበረው ለገና ያለው አክብሮት ኢየሱስ ተወለደልን ጌታዬ ተወለደልን